በአዲስ አበባ ሰባቱም ሃይማኖት ተቋማት ለመንግስት የደህንነት ስራ እንደሚሰሩ ታወቀ። የፌደራል መንግስቱ የ2006 የጸጥታ ግምገማ በሚደረግበት ስብሰባ ላይ እንደተገለጸው በአዲስ አበባ ሰባቱም ሃይማኖት ተቋማት ከመንግስት የጸጥታ ኃይሎች ጋር በጋራ በመቀናጀት የደህንነት ስራ እየሰሩ ነው። አጠቃላይ ውይይቱን በተመለከተ ለኢሳት የደረሰው ምስጢራዊ የድምጽ መረጃ እንደሚያስረዳው በአዲስ አበባ በተቋቋመ መዋቅር ውስጥ የሃይማኖት ተቋማት ተወካዮች የሚገኙበት ሲሆን መንግስት መኪና፣ ኮምፒውተር፣ ጽፈት ቤትና ሌሎችንም ቁሳቁሶች ሰጥቷቸው ከመንግስት ጋር በመሆን ጸጥታውን ለመከላከል እየሰሩ መሆኑን የአዲስ አበባ የጸጥታ ዘርፍ ኃላፊው በጉባኤው ላይ ተናግረዋል። ሌላው በሃይማኖት ተቋማት በእኛ ሰባቱ ሃይማኖት ተቋማት ላይ የተሰሩ ስራዎች በተመለከተ ሰባቱ ሃይማኖት ተቋማት ጋር ከወረዳ እስከ ከተማ ድረስ መዋቅር አለ። ወረዳ ላይ ማላቸው፣ ክፍለ ከተማ ላይ ማላቸው፣ ከተማ ላይ ማላቸው። ከተማ ላይ እዚህ አካባቢ ያለው ምንም ችግር የለውም ብገልጸውም በደንብ ይደገፋል። መኪና ጭምር ተሰጥቷቸዋል። ኮምፒውተር ምን ምን አላቸው፣ ጽህፈት ቤት ኃላፊ አላቸው። በአግባቡ ከኛ ጋር ይገመግማሉ። እንደ ህዝብ ክንፍ ማለት በማናት እቅዶቻችን ከነሱ ጋር እንገመግማለን፣ እናስተቻለን። ሪፖርታችን ከነሱ ጋር እንገመግማለን፣ እናስተቻለን። እነሱ የራሳቸውን ድርሻ ከዚህ ስራ ወስደው ሰርተው ሪፖርት ያደርጋል በሲስተም ውስጥ ገብቶ ማለት ነው። ይሄ ጥሩ ነው ብለን ነው የምናስበው በዚህ በኩል ያለው ነገር። ሌላው ወረድማ ነው። ክፍለ ከተማ ላይ ጽህፈት ቤት የማግኘቱ ነገር ኦልሬዲ ሰባት ክፍለ ከተማው ጽህፈት ቤት አግኝቷል። ሶስቱ ጋር ይቀራል። እሱ ጋም ያለው ነገር ተደራጅቶ ነው የሚሆነው። ጥሩ ነገር ምንድን ነው? አንድ ክፍለ ከተማ ምሳሌ ለማግኘት አራዳ ክፍለ ከተማ የሃይማኖት ተቋማት ዋና አስተባባሪ የነበረው ኦርቶዶክስ ነው። እሱ ይቀየራል። እሱ ሲቀየር ስድስቶቹ ተሰብስቦ ጥሩ ጀምሮ ተቀየረልን ብለው እኛ ጋር መጡ። ከንቲባ ጽህፈት ቤት ሄዱ። አዲስ አበባ አገረ ስብከት ድረስ ሄዱ። ሶ ከዚህ በፊት የነበረው የላላ የነበረው ግንኙነታችን በጣም የጠበቀ አንዱ ለአንዱ በጋራ ተጠናክረን እንውጣ ከማለት አንጻር ቱዛት ኤክስቴንድ ተደራጅተው መሄድ ጀምሯልና ህገ መንግስቱ መንግስትና ሃይማኖት የተለያዩ መሆናቸውን ቢደነግግም የመንግስት ባለስልጣናት በሚስጥር በሚያደርጉት ስብሰባ የሃይማኖት ተቋማት የመንግስትን የደህንነት ስራ እንደሚሰሩ መግለጻቸውን ከዚህ ቀደም ኢሳት በሰነድ አስደግፎ ማቅረቡ ይታወሳል። በዚህ ስብሰባ ላይ የኦሮሚያ የጸጥታ ዘርፍ ኃላፊ በክልሉ የሚታየውን የዋቅፈታ እምነት ለማዳከም እንቅስቃሴ መጀመራቸውን ተናግረዋል። ባለስልጣኑ ለተሰብሳቢ ሲናገሩ ኦነግ በዋቅፈታዎች መጠቀም ይፈልጋል። የዋቅፈታ ድርጅት ተወካዮችን ስትራቴጂ ለመፈተሽ በስውርም በግልጽም ሰዎችን አሰማርቷል። እነሱ በሚያቀርቡት ሪፖርት ላይ ተነስተን እርምጃ እንወስዳለን ብለዋል። ይሄ አመለካከት ከባህል ጋር ነው የሚያዘው። ኢንዲጂነስ እምነት ነው የህዝቡ የሚል ነገር አለ። የኦሮሞ ህዝብ ስነሳ ዋቅፈታ ነው። እነዚህ እስልምናን ክርስትናን የመጡት ከሱ በኋላ ነው እየተቀየረ የመጣው የሚል ነገር አላቸውና ኢንዲጂነስ እምነት ነን የሚል አቋም አላቸው። እስካሁን በውል የምታወቁት ከፍትህ ሚኒስቴር ፍቃድ የወሰዱት ወደ አራት ናቸው። የቆዩ ወደ አራት አሉ የምታወቁት። አንድ በእነዚሁ ኃይላት አማካኝነት ግሩፕ ግሩፕ እየፈጠረ በየዞኑ ተበጣጥሶ ያለ ስራ አለ። ስትይዛቸው ያን ፍቃድ ያሳያል። ፍቃድ አለን፣ ህጋዊ እምነት ነን፣ እምነታችንን እያራመድን ነው ባዮች ናቸው። በዋነኛነት በእነሱ ላይ እየሰራ ያለው አሁን ኦነግ ነው። ኦነግ እነሱን መጠቀም ፈልጋል። ክፍተት አለው። እምነትን ሽፋን በማድረግ እየገባ የማተራመስ ስራ ለመስራት ፈልጋል። በተለይ ወጣቶች ላይ የኦነግ ሴል የነበሩ ከኦነግ ጋር ንክኪ የነበራቸው ሰዎች እዛ ውስጥ በእምነት ምክንያት ተሰባስበው አጀንዳቸውን ለውይይት የሚያበቁበት ቀዳዳ የመፈለጊያ ሲስተም ናት እየታየች ያለች። እሷ ደግሞ በተለይ አሁን ጎልታ የምትታየው ቅድም በገለጽኩት መንገድ በምስራቅ ሸዋ፣ በምዕራብ ሸዋና እነዚህ ሴንተር ዞኖች ላይ በነዛ ላይ የተወሰነ እንትን አላቸው። ምን ያክል መሄድ ይችላሉ? ምንድን ነው የሚሰሩት? ስትራቴጂያቸው ምንድን ነው? የት ድረስ መሄድ ይችላሉ የሚለውን ነገር ለመፈተሽ አንድ ሁለት ግሩፕ አሰማርተናል። በስውርም በግልጽም የእነሱን አቅም የሚፈትሽ ከዛ ሪፖርት ተነስተን የሆነ ነገር ዲዛይን አድርገን
ልንሰራ የምንችልበት ሁኔታ ለማመቻቸት ማለት ነው። የአዲስ አበባ ተወካይ ከአክራሪነት አንጻር ህዝቡን በአራት ደረጃ በመክፈል ማሰልጠናቸው ነው የተናገሩት ሲሆን ከዲ ወደ ሲ 52 ሰዎች ከቢ ወደ ሲ 4486 ሰዎች ከቢ ወደ ኤ 7980 ሰዎች መለወጣቸውን ተናግሯል። ሰዎቹ ተለወጡ የተባሉትም ቀድሞ ሲከተሉት የነበረውን የሃይማኖት አስተሳሰብ በመተዋቸው ነው። 133743 የህብረተሰብ ክፍል አጠቃላይ በጸረ አክራሪነት ትግሉላ የተሳተፈና የተፈረጀ ነበር የነበረው። በዚህም ከእስከ ዲ ድረስ ይሄን አይል የመፈረጅ ስራ ተሰርቷል። በዚህ መሰረት በኤ ደረጃ የተፈረጁ 48855 በቢ ደረጃ የተፈረጁ 75930 በሲ ደረጃ የተፈረጁ 8093 በዲ ደረጃ የተፈረጁ 865 ናቸው። ይሄ ፍረጃ ከተደረገ በኋላ ህብረሰው አሁንም ማህበረሰብ አቀፍ ጸጥታ ማነው የጸረ አክራሪነት ንቅናቄው ህብረሰው ጋር ስለሆነ መንደርና ቀጠና ጋር ስለሆነ ቅድም ባስቀመጥኳቸው አደረጃጀቶች መሰረት ህብረሰው ይሄን ኃይል የማስተካከል በተለይ ደግሞ ሲና ዲ ላይ ያለውን ኃይል የማስተካከል ስራ እርስ በርስ በመገማገም ተሰጥቷል። በዚህ መሰረት ከዲ ወደ ሲ የተሻገረ 52 ሰው ከሲ ወደ ቢ የተሻገረ 4440 ሰው ከዲ ወደ ቢ የተሻገረ 17 ሰው ቢ ከቢ ወደ ኤ የተሻገረ 7986 ሰው ሲሆን በአጠቃላይ ሽግሽግ የተደረገው 12490 ሰው መጀመሪያ ከነበሩባቸው አቋሞች የማስተካከል ራሳቸውን አይተው የማረም ስራ በህብረተሰቡ ሙሉ ተሳትፎ ተሰርቷል። ለዩኒቨርሲቲ ተማሪዎች በተሰጡት ስልጠናዎች ላይ ተገኘች ታዝብ ያለው ያሉ ሌላ የፌደራል መንግስት ባለ ስልጣን ደግሞ ከአዲስ አበባ የሚወጡ የዩኒቨርሲቲ ተማሪዎች የሚጠይቋቸው ጥያቄዎች ፈታኞች መሆናቸውን ገልጸው መንግስት በነሱ ላይ ትኩረት አድርጎ ሊሰራ እንደሚገባ መክረዋል። እኔ ዘንድሮ በነበሩ የዩኒቨርሲቲ ተማሪዎች ስልጠና ላይ ሶስቱን ዙሮች ተሳትፈ ያለውና ከአዲስ አበባ የሚመጡ ልጆች የነሷቸው ጥያቄ ሁሌም ሀርድ ናቸው። ከአዲስ አበባ የሚመጡ ልጆች የነሷቸው ጥያቄዎች መንግስት በሃይማኖት ጣልቃ ገብቷል፣ አፋር ሄደውም እነሱ ነበር በኃይለኛ ሁኔታ የሚከራከሩ አፋር ዩኒቨርሲቲ ሄደን ራሱ ሰመራ እና ለዩቶ በደም ባድርጉ የመስራት ስራ ምን ያክል በተሳካ መንገድ ተሰራ የሚል አሁን ኮማንደር ሲያነሳ ከዲ ወደ ሲ ከሲ ወደ ቢ ከቢ ወደ ኤ እንደዚህ ሽግግር እንዳለ ሽግሽግ ሲጠቅስ ነበርና እነሱ ምን በሚል መልክ ነው እየገለጹ አው እዚህ ነበርኩና አሁን ማረጋገጥ ይቻላል። ማለት ክሊርሊ ማህበረሰቡ ፊት ላይ ቆሞ እኔ እንደዚህ ነበርኩ እንደዚህ ችግር ነበረብኝ ተብሎ ሰውም አውቆት ከዛ ችግር መውጣቱን ተረጋግጦ ነው እንዲህ አይነት ሽግሽግ የተፈጠረው። አንዱ እሱ ነው እና በተሟላ አቅም ተገብተዋል ወይ የተወሰኑ አካላት እንትን በርደን ብቻ እንዳይሆን ስጋት ስላለኝ ነው። ለምሳሌ ፍትህና ጸጥታ አካላት የአዲስ አበባ መስተዳድር ዛ ስልጠና ስናነሳ መዋቅሩ ራሱ ሲያነሳቸው የነበረ ጥያቄዎች በጣም የሚገርሙ ናቸው። መዋቅሩ ራሱ መንግስት ጣልቃ እየገባ አይደለም ወይ የሚል መዋቅሩ ካነሳ ጥሩ፣ ያው ኮንፊዥኑም መስተካከል አለበት። ግን ያ መዋቅር ማጥራት ስራ ሰራ ነው ወይ